ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ላሳያችሁ የፈለኩት ቲታኒየም ባክአፕ አሪፍ አፕሊኬሽን ናት። ቲታኒየም ባክአፕ እንግዲህ አንድን አፕሊኬሽን ሊሆን ይችላል ከነ ዳታው ነው ባክአፕ የሚያደርግልን። አሁን ለምሳሌ ቀላል ምሳሌ ልስጣችሁ። እንግባና ኦፔራ ላይ እንሂድ። በፈለጋችሁት አፕሊኬሽን ባክአፕ ማድረግ ትችላላችሁ። እሺ እንግባ እስቲ። አሁን ለምሳሌ ኖርማል እየተጠቀማችሁ ሊሆን ይችላል ኦፔራ ሴቭ ፔጅ አለ ወይም ደግሞ ሂስትሪውን እስቲ ላሳያችሁ። ሂስትሪውን አሁን ለምሳሌ ልደልተው ወይም ደግሞ ክሊር ኦል ልበለው። ይሄን ግን ማድረገው መጀመሪያ ባክአፕ ካረኩ በኋላ ማለት ነው። መጀመሪያ ባክአፕ ላድርግ ቲታኒየም ባክአፕን። በጣም አሪፍ አፕሊኬሽን ነው ግን ሩት ይጠይቃል። ስልካችንን ሩት ማድረግ ይጠበቅብናል። እሺ ባክአፕ ይኸው ኦቨርቪው ሳይሆን ይኸው ባክአፕ ኤንድ ሪስቶር የሚለው ጋር መጣው። እስቲ ሁሉንም አፕሊኬሽናቸውን ባክአፕ ብታደርጉ ይመረጣል። እኔ አሁን ኦፔራ ነው ኦፔራ ሚኒ ነው እዚህ ጋር ነው። ከዛ እዚህ ጋር እንደምታዩት ባክአፕ የሚል አለ። ባክአፑን እንነካታለን። ከዛ ኦኬ አሁን ባክአፕ እያደረገው ነው ማለት ነው። ኦፔራ ሚኒ ያው ባክአፕ አድርጓል። እንደምታዩት እንደሌሎቹ አፕሊኬሽን እዚህ ጋር የዴንጀር ምልክት አላሳየም። የሃፒ ስማይል ኢሞጂ ከለር ነው ያሳየው። እሺ እስቲ እንውጣ። አሁን ኦፔራ ሚኒ ላይ እንግባ። የፈለጋችሁትን ማድረግ ትችላላችሁ እናንተ ቴሌግራም፣ ዋትስአፕን ሁሉም ላይ ይሰራል። እሺ ይሄ ኦፔራ ሚኒ ላይ ገባው። ያው ገባው። ሴቭድ ፔጅ። አሁን እስቲ ማኔጅ ላድርገውና ሴቭድ ፔጅ ያደረኩትን ያው እንደምታዩት መጀመሪያ ላይ ቱፓክ የሚል አለ ደለትኩት። ኦል ታይም የሚል አለ ቦክስ ኦፊስ ደለትኩት። አሎክ ሂርሚናው የሚል አለ ደለትኩት። እሺ ከዚህ ደግሞ እንውጣና ሂስትሪ ላይ ደግሞ እንግባ። ሂስትሪ ደግሞ ክሊር ኦል አልኩት ከፈለኩ ሁሉንም ማን እስቲ ሂስትሪ ላይ እንግባ። ምንም አይነት ሂስትሪ የለኝም። የቴሌግራማችሁን ሜሴጆች ሊሆን ይችላል ሁሉ ነገሮች እና እንደ ግሩፕ አይነት መጀመሪያ ከወጣችሁ ከሆነ እንደገና ዳታው ስላል ይመለሳል ማለት የፈለጋችሁትን አፕሊኬሽን መሞከር ትችላላችሁ። እስቲ እንግባ። ያው ቲታኒየም ባክአፕ ውስጥ ገባሁኝ። ያው ባክአፕ ኤንድ ሪስቶር የሚለውን እንነካለን። ከዛ ኦፔራ ሚኒ እንፈልጋለን። ያው ኦፔራ ሚኒ ገባሁኝ ነካሁት። ከዛ እዚህ ጋር ምንድነው የሚለው ሪስቶር የምትለዋን አንድ ነካታለሁ። ከዛ እዚህ ጋር እንደምታዩት አፕ ኦንሊ ነው የፈለጋችሁት ዳታውን ኦንሊ ነው የፈለጋችሁት ወይስ አፕሊኬሽኑና ዳታውን ነው የሚላችሁ? እኛም የምንፈልገው ዳታውን ሪስቶር እንዲያደርግልን ስለሆነ ዳታውን እንነካለን። ያው ኦኬ በፍጥነት ዳታውን ይመልሰዋል ማለት ነው። እሺ ያው በመሃል ልውጣ። ይሄው መጣው ኦፔራ ላይ ገባሁ። ይሄው ገባሁኝ። እስቲ ሴቭድ ፔጅ እነ ቱፓክ አሉ። ይሄው እንደምታዩት እነ ቱፓክ አሉ። ኦል ታይም ቦክስ ኦፊስ አለ እና አሎክ ሂርሚናው አሉ። እስቲ ሂስትሪስ አለ እንደምታዩት በሚገርም ሁኔታ አለ ማለት ነው። ይሄው እንግዲህ ምንም አይነት የፈለጋችሁት መሞከር ትችላላችሁ ብያችኋለሁ። ሰዓት ስለሌለ ነው በኦፔራ ያሳያችሁ። በቴሌግራም በዋትስአፕ የፈለጋችሁትን አፕሊኬሽን ባክአፕ ያደረጋችሁ ሪስቶር ያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም የሚገርም አፕሊኬሽን ነው። ቲታኒየም ባክአፕን ተጠቀሟት። በሌላ ጊዜ አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። ላይክ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።